ከ43 እስከ 1043 መቶ እየዘለልን ብንቆጥር የቶቹ ቁጥሮች ላይ እንደርሳለን። የምንደርስባቸው ቁጥሮችን ሁሉ ምረጡ ይላል። እስቲ አሁን እንግዲህ ከ43 ነው የምንነሳው አይደል? አሁን እሱ ላይ እንደገና ምንድነው የምንጨምረው? 100 እንጨምራለን። ስለዚህ 100 ሲደመር 43 ስንት ይሆናል? 143። እንግዲህ 100 ቤት ያሉትን ቁጥሮች በጠቅላላ በአረንጓዴ የጻፍኳቸው ይሄዳለው ማለት ነው። ከዛ 143 ላይ 100 ስንጨምር 243 ይሆናል ማለት ነው። ከዚያ 243 ላይ 100 ስጨምር 343 ይሆናል ማለት ነው። 343 ላይ ደግሞ እንደገና 100 ስደምር ምን ይሆናል? 443። እንግዲህ 100 እየዘለልን ነው አይደለ? አያችሁ? ባረንጓዴ ጻፍኳቸው ያው የ100 ቤቶች ናቸው። እንግዲህ ከዛ 543 ከዛ እንደገና 100 ስዘል 643 ከዚያ እንደገና ደግሞ 100 ስዘል ወይም 100 ስደምር 743። በጣም ጥሩ። ከዛ ስሚቀጥለው ምንድነው? 843 843 ከዛ እንደገና 100 ስዘል ወይም 100 ስደምር 943 ላይ ደረስኩኝ። ከዚያስ 943 ላይ አሁን እንደገና 100 ልጨምር ነው። ከዛ ምን ይሆንልኛል? ይሄ ማለት እኮ እንደገና 100 ስጨምር 10 ይሆናል አይደለ? እቺ 9ዋ 910 ትሆናለች። ስለዚህ 1043 ግን 1100 ማለት እኮ 1000 ማለት ነው። 1100 አንልም አይደለ? 1100 1000 ነው የሚባለው። ስለዚህ 1043 ላይ ደረስን ማለት ነው አይደል? በጣም ጥሩ። አሁን ወደ ምርጫዎቻችን መሄድ እንችላለን። 1043 ላይ ደርሰናል። እንግዲህ አሁን ምርጫዎቻችንን እንይ። እንግዲህ ከ43 ነው የተነሳ ነው። ከ43 እስከ 1043 44 አንዴ 44 ላይም አልደረስንም። ይሄ 44 አይሆንም። 123 አለ እንዴ እዚህ ላይ? 123ን አላገኘንም፣ ግን 143ን አግኝተናል። 143 ከዚያስ 543ስ? ኦ አለ እሱም 543 ከዛስ 843ም አለ። በጣም ጥሩ። 843ንም መረጥ ነው። ስለዚህ እነዚህ ሶስቱ አሉ ማለት ነው። አሁን እኮ ይህንን ጥያቄ በጭንቅላታችን ያንን ሁሉ ቁጥር ሳንጽፍ በጭንቅላታችን ልንሰራው እንችል ነበረ። ዝም ብለን 143 243 343 443 እያልን እየዘለልን በጭንቅላታችንም መስራት እንችል ነበረ። ዘርዝራችሁ ብትጽፉትም ግን ምንም አይደለም ማለት ነው። በጣም ጥሩ።